እሺ እንዴት ናችሁ? ሰላም ናችሁ ወይ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ፈጣን ቆንጆ በጣም የምትጣፍጥ ሽሮ በፍጥነት እኔ እንዴት እንደምሰራ ነው ማሳያችሁ። እና ዛሬ ደግሞ ወደኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እንሄዳለን። እዚህ ጋር አንድ ራስ ሽንኩርት አስቀምጫለሁ። እዚህ ጋር አንድ ራስ ቲማቲም ተለቅ ያለ፣ ሁለት ቃሪያ፣ ዘይት፣ ነጭ ሽንኩርት፣ ጨውና ቁንዶ በርበሬ አስቀምጫለሁ። በጣም ቆንጆ የሚጣፍጥ ፈጣን ሽሮ እንሰራለን። ቶሎ እንድትበስልልን ሽንኩርታችንን ደቀቅ አድርገን እንደዚህ እንከትፋታለን። እሺ ሽንኩርቴን እንደዚህ ድቅቅ አድርጌ ከትፌዋለሁ። አሁን በውሃ ብቻ በራሱ ውሃ ጥብስ አደርገዋለሁ። ያው ሽሮ ምጥን ሽሮ ነው ያለኝ እኔ ወደ 10 ማንኪያ የሚሆን በዚህ በሾርባ ማንኪያ እንደዚህ 10 የሚሆን እንደዚህ 10 ቆጥሬ ነው ያደረኩት። ያው ሽሮ የሚጣፍጠው ቆንጆ የሚሆነው መጀመሪያ ሽሮ ሲዘጋጅም ቆንጆ ሽሮ ሲሆን አስተዋጽኦ አለው ማለት ነው ለሽሮአችን መጣፈጥ። አሁን ሽንኩርቴን አበስላለሁ። ሽንኩርቴን ጥጥ ውሃውን ሲያደርግ ዘይት ጨምራለሁ። ይቺ ያስኳት አንድ ሾርባ ማንኪያ ናት። ያው ሽሮ በጣም ዘይት ሲያንሳት። አሁን ደግሞ የምሰራውም የጾም ስለሆነ ቅቤም ስለሌላት ቲማቲሙን በተቻለ አቅም ደቀቅ ማድረግ ቶሎ ይበስልልናል። ቲማቲሙን በደንብ ጥብስ አደረኩት። እዚህ ጋር የፈላ ውሃ አለኝ ትንሽ ጨምርበታለሁ። ሽሮውን ከመነስነሴ በፊት በጣም ዱቄቱን ክስ ስላለ ደረቁ ላይ ከመጨመር ሽንኩርቱም የፈላው ውሃ ዘይቱና ውሃው ሲገናኝ ሽንኩርቱንም ትንሽ በሰል ያደርግልናል። አሁን ሽሮውን እነሰንሳለሁ። በወፍራሙ ጥብስ እናደርገዋለን ማለት ነው። ከ6 ወር በፊት ወይ ከ5 ወር አካባቢ በፊት ሽሮ እንደዚህ ሰርቻለሁ። ያኛው በደረቁ ነው የሰራሁት። ደረቁን እንደዚህ እንትን እንዳልኩት ውሃ ጠብ እያደረኩ አብስዬ መጨረሻ ላይ ደረቁን ወፍራም ሆኖ ይወጣ ማለት ነው። በወፍራሙ ቆንጆ ነው። ያው አሁን ውሃችንን ጠብ እያደረግን የፈላ ውሃ በጎን ውሃ ጥጃለሁ እኔ
በወፍራሙ እንጠብሰዋለን። ቶሎ እንዲደርስልን ስንፈልግ ቶሎ እንዲበስል ማለት ነው። ያው እንደዚህ ወፍራሙን ትንሽ ደቂቃ ጠበስ እናደርገዋለን። እዚህ እየጠበስኩኝ ሽሮዋን እየጠበስኩኝ እስካሁን ነጭ ሽንኩርቱን አልጨመርኩትም እና ነጭ ሽንኩርት የምትወዱ ከሆነ ማጠሉ ከሆነ ፍጭት ያለ ነጭ ሽንኩርት ሽሮ ልትወጣ ትንሽ ደቂቃ ሲቀራት የነጭ ሽንኩርቱ ቃናው ሳይጠፋ እንዳለ ሳይበስል ብዙ ከሽከሽ እንዳይል ብቻ ፍጭት መደረግ አለበት። ፍጭት ታደርገዋለሁ። እንደዛ ተደርጎ ሲገባ በጣም በቃ የሽሮ ሚስጥሯ በጣም ይጣፍጥ። ሽታው በጣም የሚሸተው ነጭ ሽንኩርቱ ጣዕሙ በጣም ነው የሚጣፍጠው። ሽሮዬ እዛ እየበሰለች እዚህ ጋር ነጭ ሽንኩርቴን ጨው ነሰንስበታለሁ። ከዛው ከጨው ላይ ካቀረብኩት ላይ ጨው፣ ውሃ፣ ትንሽ ውሃ እንደዚህ አድርጌ እንትን ስንለው አይበታተንብንም ቶሎ። እና እንፈጨዋለን። ይሄንን መጥበሻ ላይ መክተፊያ ላይ መፍጨት ስፈልግ እንደዚህ ነው ማድረገው። ጨው ያያይዘዋል። ፍንጥር ፍንጥር እያሉ አይሄዱም። እንደዚህ በደንብ ከቀጠቀጥኩ በኋላ እንደዚህ ፈጨዋለሁ። መጨረሻ ላይ ስለሆነ ማስገባው ቶሎ እንዲበስል ከሽ ከሽ የሚል እንዳይኖረው በደንብ የተፈጨ ካላችሁ እንደዛ መጨመር ነው። በደንብ ላም ያለ ላይኖረን ይችላል ግን አይደል አንዳንዴ እና እንደዚህ ፍጭት ድፍጥጥ ካሉ ይበስላሉ። አሁን ሙቅ ውሃ የፈላኋለኝ እዚህ በጣም ሽሮ ውሃ ስለሚያነሳ አሁን ውሃ ጨምርበታለሁ። ማለት በጣም ወፍራም ከፈለጋችሁ እንደዚሁ መተው ነው። ፈሰስ ሽሮ ፈሰስ የሚል ነገር ደግሞ ትንሽ ላላ ያለ ከፈለጋችሁ አሁን እኔ ውሃ እንደከለስኩት ውሃ ከለስኩኝ። ይኸው አሁን በቃ ውሃ ስከለስበት ራሱ አረፋ ነገር አላመጣም፣ በስሏል ማለት ነው። እንደዚህ አረፋ ካላመጣ ሲበቃው ሽሮ የሚያስታውቀው እንደዚህ አይን ሲያወጣ ነው። በስሏል ማለት ነው። አሁን ሽሮ ይሄን ነጭ ሽንኩርቱን እንጨምራለን። ነጭ ሽንኩርቱን እንጨምራለሁ። በወፍራሙ መጀመሪያ ካበሰልነው እንደዚህ አረፋ ነገር ካመጣ ሽሮ መብሰል ይፈልጋል። ገና አልበሰለም ማለት ነው። አሁን ግን ቀድሞ ሽሮ ስለተጠበሰ አሁን ነጭ ሽንኩርታችንን ትንሽ አብሮ እንተከተካል። ሽታው ራሱ አሁን ነጭ ሽንኩርቱ በጣም ደስ የሚል ነው የሚሆነው። ቆንጆ በርበሬ ትንሽ ጨምርበታለሁ። ከፈለጋችሁ ነው እሱን ጨምሩ። ጨው ጨምራለሁ። ያው ጨው እያየን ሽሮ ካነሰው አይጣፍጥም፣ በጣም ካነሰው ማለት ነው።
ይሄ የሚሆነው ነጭ ሽንኩርት ለሚወድ ነው እንግዲህ ሽታው ራሱ ደስ የሚል ሽታ መጥ ሆነ። አሁን ቃሪያ መውጫው ላይ ስለሆነ ቃሪያውን እንደዚህ ለቃ ነው ብቻ ሰንጥቄ ጫፍና ጫፉን ሰንጥቄ ቆርጬ ስንጥቅል 3 ደቂቃ ምናምን አበስላታለሁ። በቃ ልዩ ናት። ነጭ ሽንኩርት እስካልጠላችሁ ድረስ በስተቀር ሰርታችሁ ሞክሩት። በጣም ቆንጆ ሽሮ ናት። ከወደዳችሁት ላይክ እያደረጋችሁ ኮሜንት እያደረጋችሁ ውጡ። ሰርታችሁ ሞክሩት። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሳቀርበው ደግሞ በመሃል አስገባዋለሁኝ። ቻው ባይ